አይነት ቦርድ ነው። ይሄ ቦርድ ደግሞ ብዙ ሴክሽን አለው ማለት ነው። እዚህ ጋር ይሄ ዮክ ይባላል። CRT አጠቃላይ ቴሌቪዥን ነው። የምታዩት እቺ ነጭ ፓርት ነጭ ቀበብ ፓርት እቺ ፓርት ማለት ነው። ይሄ ፓወር ሰፕላይ ሴክሽን ይባላል። እዚህ ጋር ኦዲዮ ሴክሽን አለ። እዚህ ጋር ደግሞ ይሄን ፍላይ ባክ እና ይሄን ትራንዚስተር አካቶ ሆሪዞንታል ሴክሽን አለ ማለት ነው። እዚህ ጋር ቨርቲካል ሴክሽን አለ። እቺን አይሲ እና እነዚህ ካፓሲተሮችን ያካትታል። በዋናነት ፕሮሰሰር ማለት የቴሌቪዥን ፕሮሰሰር ይሄንኛው ነው። ይሄንኛው ደግሞ ቲዩነር ሴክሽን ማለት ነው። ቲዩነር ሴክሽን ነው። ስለዚህ አሁን ፓወር ችግር ከሆነ ቀጥታ እዚህ ጋር አይደለም የምንሄደው፣ እዚች ፓወር ሰፕላይ ነው ቼክ የምናደርገው ማለት ነው። ፓወር ችግር ከሆነ ካፓሲተር ሊሆን ይችላል፣ እዚህ ጋር ፊውዝ ሊሆን ይችላል፣ እዚህ ኢንዳክተር ሊሆን ይችላል። እነዚህ ነው ቼክ የምናደርገው ማለት ነው። ይሄ ኦዲዮ ሴክሽን የድምጽ ችግር ከሆነ እዚህ ሌላ ቦታ አይደለም ቼክ የምናደርገው፣ እዚች ፓርት ጋር ብቻ ነው ማለት ነው ቼክ የምናደርገው። አይሲ ሊሆን ይችላል ወይ ፓወር አልደርሰው ብሎ ከነዚህ ዳዮዶች እና ከካፓሲተር ችግር ሊሆን ይችላል። ስለዚህ የድምጽ ችግር ሲሆን ቀጥታ እናንተ ቼክ ማድረግ ያለባችሁ እዚህ ይችን ፓርት ነው ማለት ነው። የምስል ችግር ሲሆን ሙሉ ለሙሉ የሚጠፋ ከሆነ ይሄን ፍላይ ባክ እና ይችን ትራንዚስተር ያካትታል ማለት ነው። ወይ ይሄ ፍላይ ባክ እየረጫ አይደለም፣ ወይ ይቺ ትራንዚስተር እየሰራች አይደለም፣ ወይ ደግሞ ከነዚህ ዳዮዶች ሾርት የሆነ ዳዮድ አለ ማለት ነው። ስለዚህ አሁን ፓወር ሰፕላይ ዲቴይል እናያለን ማለት ነው። ቀለል ባለ መልኩ ነው የማሳያችሁ። ከፊውዝ እንጀምራለን። አሁን ቀጥታ ፓወሩ እዚህ ጋር እንደገባ የሚቀበለው ፊውዝ ነው። ፊውዝ ለምን እንደሚጠቅመን ባለፈው አይተናል። ፊውዝ የሚጠቅመን ሃይ ቮልቴጅ በሚመጣበት ሰዓት ራሱን አቃጥሎ ሌላውን እቃ እንዲተርፍልን ማለት ነው። ሳክሪፋይ ነው የሚጠቅመን። ስለዚህ ፊውዝ እዚህ ጋር ይገባል። እዚህ ጋር ማይካ ካፓሲተር እና ኢንዳክተር አለ። እነዚህ ማይካ ካፓሲተር እና ኢንዳክተሮችም ልክ እንደዚህ ቮልቴጅን ለመቆጣጠር ነው የሚያገለግሉ፣ ፍሪኩዌንሲ ፊልተር ለማድረግ ነው የሚያገለግሉ። ስለዚህ አሁን እዚህ ጋር ቼክ ማድረግ ያለብን ምንድነው፣ ፊውዝ በመልቲሜትር ቼክ ሲደረግ የሚሰራ ከሆነ ኮንቲኒቲ ቢፕ ሳውንድ ይሰጣል ማለት ነው። ኮንቲኒቲ ይጮሃል ማለት ነው። የማይሰራ ከሆነ ግን ኦፕን ከሆነ አይጮህም ማለት ነው። ቢፕ ሳውንድ አይሰማም ማለት ነው። ስለዚህ እዚህ ጋር ኢንዳክተር አለ። ከፊውዝ ቀጥታ ማይካ ካፓሲተር እና ኢንዳክተር ጋር ይገባል። ኢንዳክተር ኮይል ነው፣ የተጠቀለለ ሽቦ ነው። እሱን ቼክ የምናደርግበት መንገድ ደግሞ በዚህኛው ጋር 4 እግር አለው። ሁለቱ ፊት ለፊት ያሉት እግሮቹ ቢፕ ሳውንድ ይሰጣሉ። ሁለቱ እግሮቹ ቢፕ ሳውንድ ይሰጣሉ። ፓራሌል ያሉት ግን ቢፕ ሳውንድ አይሰጡም ማለት ነው። ስለዚህ እነዚህ ሁለቱ ቢፕ ሳውንድ የማይሰጡ ከሆነ ይሄ ኢንዳክተር ኦፕን ሆኗል ማለት ነው፣ አይሰራም ማለት ነው። ቢፕ ሳውንድ የሚሰጥ ከሆነ ግን ፓወር ያስተላልፋል ማለት ነው። ስለዚህ ኢንዳክተርን በዚህ መልኩ ቼክ ማድረግ እንችላለን። ከዛ ውጪ ከኢንዳክተር ቀጥሎ ያለው ዳዮድ ነው። ዳዮድ ኤሲን ወደ ዲሲ ይቀይርልናል ብያቸዋለሁ በባለፈው ሴክሽን። ዳዮድን ቼክ እንዴት እናደርጋለን የሚለው አሁን እዚህ ጋር ፊውዝ ቼክ በምናደርግበት ሰዓት ይጮሃል ብያቸዋለሁ፣ ቢፕ ሳውንድ ይሰጣል ብያቸዋለሁ። ይሄ ፊውዝ ይሰራል ማለት ነው። ስለዚህ ይህን ኢንዳክተር ደግሞ እንዴት አድርገን ቼክ እናደርጋለን? ፊት ለፊት ያሉት ሁለት እግሩ ቢፕ ሳውንድ ይሰጣሉ፣ ነገር ግን ፓራሌል ያለው አይሰጥም ማለት ነው። ስለዚህ ይሄ ኢንዳክተር ኖርማል ነው ማለት ነው። አሁን ወደ ዳዮድ እንቀጥላለን። ዳዮድን ደግሞ እንዴት ነው ቼክ የምናደርገው? የዳዮድ ጥቁሩ ፓርት ፖዚቲቭ ነው፣ ቀጭኗ ነጭ ፓርት ኔጌቲቭ ነው ብያቸዋለሁ። ስለዚህ በኮንቲኒቲም ቼክ ማድረግ ይቻላል። ዳዮድ ምልክት ላይ አድርገንም ቼክ ማድረግ እንችላለን። በኮንቲኒቲ ላይ አድርገን ቼክ ስናደርግ መጮህ የለበትም። ከጮኸ ያ ዳዮድ ሾርት ነው ማለት ነው። እቺ ዳዮድ ኖርማል ነች፣ ኖርማል ነው። ይሄ ኖርማል ነው፣ ይሄ ኖርማል ነው። ዳዮድ ላይ አድርገን ቼክ ስናደርግ ደግሞ ኔጌቲቭዋን ከኔጌቲቭዋ ፖዚቲቭዋን ከፖዚቲቭዋ አድርገን ስንለካ ያነብልን ኖርማል ከሆነ ማለት ነው። አይው 600 ያነባል። ፖዚቲቭን ከኔጌቲቭ አቃረን ስናደርገው ግን 0 ነው ማንበብ ያለበት።
ዜሮ ነው የሚያነበው ማለት ነው ስለዚህ እነዚህ ዳዮዶች ጤናማ ናቸው ማለት ነው ስለዚህ ከኤሲን ወደ ዲሲ ከቀየረልን በኋላ ቀጥታ የሚቀበልልን ካፓሲተር ነው ካፓሲተር ይሄ ሜን ፊልተር ካፓሲተር ይባላል ስቶር ለማድረግ ቮልቴጅን ስቶር ለማድረግ ይጠቅመናል ከዛ ውጪ ፊልተር ለማድረግ ይጠቅመናል ማለት ነው ይሄን ካፓሲተር እንዴት እንለካለን የሚለውን በመልቲሜትራችን እናያለን ማለት ነው የመልቲሜትራችንን እዚህ ካፓሲተር ምልክት እናደርግና ካፓሲተር ምልክት ላይ ካደረግን በኋላ ኔጌቲቭን ከኔጌቲቭ ፖዚቲቭን ከፖዚቲቭ አድርገን ቼክ እናደርጋለን ማለት ነው 137 ማይክሮ ፋራድ አነበበልን ማለት ነው ካፓሲተር ጤናማ ነው ማለት ነው በቀጣይ ከካፓሲተር ቀጥታ የሚሄደው ወዴት ነው ወደ ስዊቺንግ ትራንዚስተር ነው ወይ ደግሞ ፓወር ትራንዚስተር ልንላት እንችላለን እቺ ስዊቺንግ ትራንዚስተር ምን ነው የምትጠቅመው ከካፓሲተር ተቀበልና ሬጉሌት አደረግልንና ለቾፐሩ ትራንስፈር ነው የምታቀበልልን ማለት ነው ስለዚህ እቺ ስዊቺንግ ትራንዚስተር ወይም ፓወር ትራንዚስተር ኖርማል በምትሆንበት ሰዓት ሶስት እግሮቿን ሾርት ያደርጉ ማለት ነው ቢፕ ሳውንድ እንዳያሰሙ ሶስት እግሮቿ ቢፕ ሳውንድ እንዳያሰሙ ከተበላሹ ግን ወይ ሁለት እግሩ ይጮሃል ወይ ሶስት እግሩ ይጮሃል ማለት ነው ስለዚህ በዛ መልኩ ቼክ እናደርጋለን ኮንቲኒቲ ጋር አድርገን መልቲሜትራችን ኖርማል ነው ስለዚህ እቺ ስዊቺንግ ትራንዚስተር ኖርማል ነች ማለት ነው ነገር ግን ብትበላሽ ኖሮ ወይ ሁለት እግሩ ይጮሃል ወይ ሶስት እግሩ ይጮሃል ወይ እነዚህ ሁለት እግሮች ይጮሁ ነበር ማለት ነው ግን አሁን እንደምታዩት ምንም የሚጮህ ነገር የለም ስለዚህ እቺ ትራንዚስተር ኖርማል ነች ማለት ነው ቀጣይ የምናየው ቾፐር ትራንስፈርመር የሚጠቅመን ከስዊቺንግ ትራንዚስተር የተቀበለው ፓወር ለሌሎች ማከፋፈል ቾፕ ማድረግ ማለት ነው ማከፋፈል ማለት ነው ስለዚህ ለሌሎች ሴክሽኖች ያከፋፍላል ማለት ነው እዚህ ጋር ሰከንዳሪ ዳዮዶች አሉ እና ሰከንዳሪ ካፓሲተሮች አሉ ለእያንዳንዱ ሴክሽን እያንዳንዱ ዳዮድ እያንዳንዱ ካፓሲተር አለው ማለት ነው ስለዚህ እነዚህ ዳዮዶች አሁን እቺ ዳዮድ አለች እቺ ዳዮድ ለኦዲዮ ሴክሽን የሚሰጥ ዳዮድ ነች ለእያንዳንዱ ለኦዲዮ ሴክሽን የራሱ ዳዮድ የራሱ ካፓሲተር የራሱ አይሲ አለው ማለት ነው የሆሪዞንታል ሴክሽን የራሱ ዳዮድ የራሱ ካፓሲተር የራሱ አይሲ አለው የቨርቲካል ሴክሽን የራሱ ዳዮድ የራሱ ካፓሲተር የራሱ ቨርቲካል አይሲ አለው ስለዚህ አሁን ቼክ የምናደርገው አንድ ቴሌቪዥን ምስሉ ሙሉ ለሙሉ ምስሉ ጠፍቶ ላይቷ ብቻ የምትበራ ቢሆን ለምሳሌ ይሄ ችግር የሆሪዞንታል ነው ማለት ነው ስለዚህ ከየት እንጀምራለን ከዳዮዱ ጀምረን ከካፓሲተር እዚህ አይሲ ጋር ትራንዚስተር ጋር ከትራንዚስተር ፍላይባክ ፓወር መድረሱን ቼክ እናደርጋለን ማለት ነው ስለዚህ ቀጥታ ካሁን በኋላ ይሄንን ካወቃችሁ በኋላ ላይት የሚሰጥ ከሆነ ፓወሩ ኖርማል ነው ችግሩ የሆሪዞንታል ሴክሽን ነው ማለት ነው ምንም ላይት የማይሰጥ ከሆነ ሌላው ኖርማል ነው ችግሩ የፓወር ሰፕላይ አካባቢ ነው ችግሩ እዛ ያለ ማለት ነው ቀጥታ እዚህ ጋር ቼክ ታደርጋላችሁ ኖርማል ምስል እየሰጠ ነገር ግን ድምጽ የማይሰጥ ከሆነ ቀጥታ ችግሩ የኦዲዮ ሴክሽን ነው ማለት ነው ኦዲዮን ከዳዮድ ጀምራችሁ እስከ አይሲ ድረስ ቼክ ታደርጋላችሁ በቀጣይ እያንዳንዱን ትራብል ሹቲንግ እንሰራለን እያንዳንዱን ችግር እየፈጠርን ቼክ እናደርጋለን ማለት ነው አመሰግናለሁ ላይክ ሰብስክራይብ